ሰላም እንዴት ናችሁ? ዛሬ ደግሞ ኢመርጂንግ ቴክኖሎጂስ ቻፕተር 2 ይዘንላችሁ መጥተናል ማለት ነው። ቻፕተር 2 አራት ለሰኖች አሉት። የመጀመሪያው ኦቨርቪው ኦፍ ዳታ ሳይንስ ነው። የሁለተኛው ደግሞ ዳታ ታይፕስ ኤንድ ዘር ሪፕሬዘንቴሽን እና ሶስተኛው ዳታ ቫሊዩ ቼን፣ የመጨረሻው ደግሞ ኮንሰፕትስ ኦፍ ቢግ ዳታ ነው ማለት ነው። የመጀመሪያው ለሰን ላይ እንገባለን ማለት ነው። ኦቨርቪው ኦፍ ዳታ ሳይንስ data science extracts knowledge and insights from structured, semi-structured, and structured data using scientific methods, algorithms, and systems. So, data science in a nutshell ስንመለከተው it's all about turning data into knowledge ነው ማለት ነው ወይም ዩዚንግ ዳታ ቱ ሶልቭ ፕሮብለምስ ነው ማለት ነው። ሶ አንድ ዳታ ሳይንቲስት ማች ላይክ እንደ ዲቴክቲቭ ነው ወይም እንደ መርማሪ ፖሊስ ነው ማለት ነው። ዳት ዩዝስ ኤቪደንስ ሶልቭ ክራይም። ሶ ዲቴክቲቭ ምን ያደርጋል? ኮሌክት ያደርጋል ዳታ ፍሮም ቫራይቲ ኦፍ ሪሶርሰስ ማለት ነው። ሰጃስ ክራይም ሲንስ፣ ዊትነስ ስቴትመንትስ ኤንድ ፎረንሲክ ኤቪደንስ ማለት ነው። ዘን ምን ያደርጋሉ? ኖሌጃቸውን በመጠቀም ያንን ዳታ አናላይዝ ያደርጋሉ ማለት ነው። ቱ አይደንቲፋይ ፓተርንስ ኤንድ ትሬንድስ። ሶ ፋይናሊ ምን ያደርጋሉ ማለት ነው? ፕሪዲክት ያደርጋሉ አባውት ዘ ሰስፔክተር አይደንቲቲ ዩዚንግ ዳት ዳታ ማለት ነው። በት ዳታ ሳይንስ ኢዝ much more than simply analyzing data. It's a broad field that encompasses a variety of skills and disciplines. So አንድ ዳታ ሳይንቲስት ጀስት ዳታዎችን አናላይዝ ማድረግ አይደለም ወይም ማድረግ ብቻ አይደለም ስራው። ሶ ሌሎች ስኪሎችም ይጠበቁበታል ከአንድ ዳታ ሳይንቲስት ማለት ነው። ለምሳሌ አሁን ዳታ ማይኒንግ፣ ያ ማለት ከላርጅ ዳታ ሴት ላይ ዳታዎችን ኤክስትራክት ማድረግ፣ ኖሌጅን ኤክስትራክት ማድረግ ማለት ነው። ዘንድ ደግሞ ማሽን ለርኒንግ አልጎሪዝም ቢልድ ማድረግ ዛት ካለር ፍሮም ዳታ እና ፕሪዲክት ማድረግ የሚችል ማለት ነው። ስታቲስቲክስ፣ ኮምፒውተር ሳይንስ ወይም ፕሮግራሚንግ ሶፍትዌሮችን ቢልድ ማድረግ ቱ አናላይዝ ዳታ እና ደግሞ ኮሚኒኬሽን፣ ያ ማለት ያገኙትን ደግሞ መጨረሻ ላይ ከዛ ዳታ ኤክስትራክት ያደረጉትን ደግሞ ክሊር እና ኮንሳይስ በሆነ ወይ ሼር ማድረግ ይጠበቅባቸዋል ማለት ነው። So it's an evolving academic discipline and profession with high demand. So currently data scientist በጣም high demand የሆነ የስራ አይነት ነው። ዳታ versus information እንመለከታለን። Data is a formalized representation of facts, concepts, and instructions suitable for communication, interpretation, or processing. It consists of unprocessed facts and figures represented using characters like alphabet, digits, or special characters. So ዳታን በአጠቃላይ ስንመለከተው ራው ማቴሪያል ማለት እንችላለን ወይም ራው ፋክትስ ኤንድ ፊገርስ ማለት ነው እና አንፕሮሰስድ ነው እና ደግሞ ሚኒንግለስ ነው ኦን ኢትስ ኦን ማለት ነው። ኢትስ አንስትራክቸርድ ነው እና ኢቭን ቫሊዩ የሚኖረው ደግሞ ፕሮሰስ ከተደረገ በኋላ ነው ማለት ነው። ኢንፎርሜሽን ኢዝ ዘ ፕሮሰስ ዳታ ዩዝድ as basis for decision and actions. It's meaningful to the recipient and it's derived from organized and structured and processed data and specific context. So ኢንፎርሜሽን ደግሞ ኢትስ ላይክ ዳታን ራው ማቴሪያል ካልነው ኢንፎርሜሽን ደግሞ ፊኒሽድ ፕሮዳክት ማለት እንችላለን እና ደግሞ ፕሮሰስድ እና ሚኒንግፉል ነው ኦን ኢትስ ኦን ማለት ነው። ስትራክቸርድ እና ኦርጋናይዝድ ነው እና ደግሞ ኢሚዲየት ቫሊዩ አለው ማለት ነው ቱ ዘ ሪሲፒየንት። ሶ ዳታ ግን ፕሮሰስ ከተደረገ በኋላ ነው ቫሊዩ አለው ያልነው ማለት ነው። ሶ ለምሳሌ አሁን ዳታን እንደምን ማሰብ እንችላለን? ኢትስ ፓይል ኦፍ ሮክስ ማሰብ እንችላለን። ኢንፎርሜሽን ደግሞ ኢትስ ላይክ ቢልዲንግ ሜድ ፍሮም ዶስ ሮክስ ማለት ነው። ለምሳሌ አሁን አንድ ሰው ዝም ብሎ ቁጥር ቢሰጠን ለምሳሌ 5 1 2 3 ምን እንደሆነ አናውቀውም። የካርድ ቁጥር ሊሆን ይችላል፣ የስልክ ቁጥር ሊሆን ይችላል፣ ምን እንደሆነ አናውቀውም። ነገር ግን የእንትና ስልክ ቁጥር እንደዚህ ነው ብሎ ደግሞ ቢነግረን ምን ያስችለናል? አሁን ሚኒንግፉል ነው እና ደግሞ ዲሲሽን ወይም አክሽን መውሰድ እንችላለን ማለት ነው። ዊ ካን ኮል ቱ ዛት ፐርሰን ማለት ነው። ዳታ ፕሮሰሲንግ ሳይክል እንመለከታለን። ዳታ ፕሮሰሲንግ ኢንቮልቭስ ሪስትራክቸሪንግ ኦር ሪኦርደሪንግ ዳታ ቱ ኢንክሪዝ ኢትስ ዩዝፉልነስ ኤንድ ቫሊዩ ፎር ስፔሲፊክ ፐርፐዝ። ሶ ለምሳሌ አሁን አንድ ቢዝነስ የካስተመሮችን ዳታ ባይ ሎኬሽን ሶርት ሊያደርግ ይችላል ማለት ነው። ቱ አይደንቲፋይ ዴር ሞስት ኢምፖርታንት ማርኬት ወይም የቱ አካባቢ ነው በጣም ከፍተኛ ሽያጭ አለን የሚለውን አይደንቲፋይ ለማድረግ ማለት ነው። ሶ ዳታ ፕሮሰሲንግ ሳይክል 3 ስቴፖችን ይይዛል። የመጀመሪያው ኢንፑት ነው። ራው ዳታ ኢዝ ኮሌክትድ ኤንድ ፕሪፔርድ ፎር ፕሮሰሲንግ። ሶ ለምሳሌ አሁን ሊስት ኦፍ ስቱደንት ቴስት ስኮር ሊሆን ይችላል በሲዲ
ወይም በፍላሽ ደስክ ማለት ነው። ዘን ፕሮሰሲንግ ኢንፑት ዳታ ኢዝ ትራንስፎርምድ ኢንቱ ሞር ዩዝፉል ኤንድ ሚኒንግፉል ኢንፎርሜሽን። ሶ የነዛ የተማሪዎች ቴስት ስኮር ደግሞ ምናቸውን ካልኩሌት እናደርጋለን ማለት ነው? አቨሬጃቸውም ማለት ነው ፎር ኢች ስቱደንት። ሶ ፋይናሊ አውትፑት ዘ ፕሮሰስ ዳታ ኢዝ ፕሬዘንትድ ኢን ዩዘር ፍሬንድሊ ፎርማት ዛት ካን ቢ ኢዚሊ አንደርስቱድ ኤንድ ዩዝድ። ፋይናሊ አውትፑታችን ምን ይሆናል ማለት ነው? ወይም ፕሬዘንት እናደርጋለን ማለት ነው? ኤ ሊስት ኦፍ ስቱደንት ዊዝ ዜር ኮረስፖንዲንግ አቨሬጅ ቴስት ስኮር ማለት ነው። የሁለተኛው ለስን ላይ እንገባለን ማለት ነው። ዳታ ታይፕስ ኤንድ ዴር ሪፕሬዘንቴሽን። ሶ ፍሮም ኮምፒውተር ፕሮግራም ፐርስፔክቲቭ እንመለከታለን። ሶ በፕሮግራሚንግ ኮመን ዳታ ታይፖች የመጀመሪያው ኢንቲጀር ነው ወይም ኢንት የምንለው። ኢት ዩዝድ ቱ ስቶር ሆል ነምበርስ ላይክ 1 2 3። ለምሳሌ አሁን ማይ ኢንት ክሎናል ቴን ብንል ማለት ነው። ቡሊያንስ ወይም ቡል የምንለው ደግሞ ዩዝድ ቱ ሪፕሬዘንት ቱ ወይም ፎልስ ቫሊዩስ። ኤግዛምፕል ማይ ቡል ክሎናል ትሩ ብንል ማለት ነው። የሶስተኛው ደግሞ ካራክተር ወይም ቻር የምንለው ነው። ዩዝድ ቱ ስቶር ሲንግል ካራክተርስ ነምበርስ። ሶ ፎር ኤግዛምፕል ማይ ቻር እኩል ይሆናል ኤ ብንል ዛትስ ካራክተርስ። ሶ የአራተኛው ደግሞ ፍሎቲንግ ፖይንት ነምበርስ ወይም ፍሎት የምንለው ነው። ኢት ኢዝ ቱ ስቶር ሪል ነምበርስ ዊዝ ፍራክሽን ኤንድ ዴሲማልስ። ሶ ፎር ኤግዛምፕል ማይ ፍሎት እኩል ይሆናል 3.14 ብንል ማለት ነው። የመጨረሻው አልፋ ኑሜሪክ ስትሪንግስ ወይም ስትሪንግ የምንለው ማለት ነው። ኢት ዩዝድ ቱ ስቶር ኮምቢኔሽን ኦፍ ካራክተርስ ኤንድ ነምበርስ። ሶ ፎር ኤግዛምፕል ማይ ስትሪንግ እኩል ይሆናል ሄሎ ወርልድ ብንል ማለት ያ ምንድን ነው? ስትሪንግ ነው ማለት ነው። ፍሮም ዳታ አናሊቲክስ ፐርስፔክቲቭ እንመለከታለን ማለት ነው ዳታ ታይፖችን። ሶ በዳታ አናሊቲክስ ላይ ሶስት አይነት ሜን ዳታ ታይፖች አሉ። የመጀመሪያው ስትራክቸርድ ነው። ሶ ስትራክቸርድ ፕሪዲፋይንድ ዳታ ሞዴል ኤንድ ኢትስ ኦርጋናይዝድ ኢን ታቡላር ፎርም። ሶ ይህ ምንድነው? የራሱ የሆነ ዳታ ሞዴል ወይም ስኬም አለው እና ደግሞ ኦርጋናይዝድ የሆነ ነው በታቡላር ፎርም ወይም ዊዝ ሮ እና ኮለመን ሪሌሽንሽፕ ማለት ነው። ለምሳሌ ሆነ ስፕሬድሺት ብንመለከት ማለት ነው። እና ደግሞ ሲኩዌል ዳታቤዝ የሚባሉት ለምሳሌ ፖስት ግረስ ምናምን ማለት ነው። የሁለተኛው ደግሞ ሰም ስትራክቸርድ ነው። It doesn't conform to formal data model, but it contains tags or markers to separate elements and hierarchies. So ይሄኛው ሪጅድ የሆነ የራሱ የሆነ ፎርማል ዳታ ሞዴል የለውም። ነገር ግን ምን ይጠቀማሉ? ታግስ እና ማርከርን ይጠቀማሉ ማለት ነው። ሰፓሬት ኤለመንት እና ፎር ሃይራርኪ ለምሳሌ አሁን ኤችቲኤምኤልን ብንመለከት ማለት ነው እና ሌሎች ኖስኪል ዳታቤዝ የሚባሉት ለምሳሌ ሞንጎዲቢ ማለት ነው። የሶስተኛው አንስትራክቸር ዳታ ነው። ይሄ ኖ ፕሪዲፋይንድ ዳታ ሞዴል እና ዩዥዋሊ ምንድን ናቸው? እነዚህ ቴክስት ሄቪ ዳታ ናቸው። ሶ ለምሳሌ አሁን ፒዲኤፍን ብንመለከት ቪዲዮን ብንመለከት እና ኦዲዮን ብንመለከት እነዚህ ምንድን ናቸው? በጣም ቴክስት ሄቪ የሆኑ እና ደግሞ ፕሪዲፋይንድ የሆነ ዳታ ሞዴል የሌላቸው ናቸው ማለት ነው። ሜታ ዳታ ይሄ ኢትስ ኖት ሰፓሬት ዳታ ስትራክቸር but it provides additional information about specific data sets. So ለምሳሌ አሁን ስልካችን ላይ አንድ ኢሜጅ ኖሮ ሰሌክት አድርገን ዲቴይሉን ስንመለከት ምን ሊስት ያደርግልናል? መቼ እንደተነሳ ያ ፎቶ ምናምን ያ ምን ይባላል? ሜታ ዳታ ኦፍ ዛት ፎቶ ይባላል ማለት ነው። ወደ ሶስተኛው ለሰን እንገባለን ማለት ነው። ዳታ ቫልዩ ቼን። ዳታ ቫልዩ ቼን describe the flow of information within a big data system to generate value and insights from data. So data value chain እንደ አጠቃላይ የሚያስችለን it's all about turning raw data into something that's useful ወይም valuable ወደ ሆነ ነገር መለወጥ ነው የሚያስችለን ማለት ነው። So key high level activities in data value chain include data acquisition, analysis, curation, storage እና ዩዜጅ ማለት ነው። የመጀመሪያው ዳታ አኩዚሽን ነው ወይም አኩዌር ማድረግ ማለት ነው። ጋዘሪንግ ፊልተሪንግ ኤንድ ክሊኒንግ ዳታ ቢፎር ስቶሬጅ ፎር አናላይዝ። ሶ ስቴፑን ከቤኪንግ ኬክ ወይም ኬክን ከመስራት ጋር ኮምፔር እያደረግን እንመለከታለን ማለት ነው። ሶ ምን እናደርጋለን መጀመሪያ ማለት ነው? ኬክን ለመስራት ኢንግሬዲየንቶችን ኮሌክት እናደርጋለን ማለት ነው። ለምሳሌ ይህ ፍላወር፣ ሹገር እና ሌሎች ነሰሰሪ አይተሞችን ማለት ነው። ሶ ሲሚላርሊ ኢን ዳታ ቫልዩ ቼን ምን እናደርጋለን ማለት ነው? ኢን ዳታ አኩዚሽን ስቴፕ ላይ ራው ዳታን ኮሌክት እናደርጋለን ማለት ነው ፍሮም ቫሪየስ ሶርስስ ሰች አስ ሴንሰርስ፣ ዳታቤዝስ፣ ኤክስተርናል ኤፒአይስ እና የመሳሰሉት ማለት ነው። ሶ ይህን ለመስራት ምን አይነት ኢንፍራስትራክቸር ያስፈልገናል? ሎ ላተንሲ፣ ሃይ ትራንዛክሽን ቮሊዩም ኤንድ ሰፖርት ፎር ዳይናሚክ ዳታ ስትራክቸርስ። የሁለተኛው ዳታ አናላይሲስ ነው። ሜኪንግ ራው ማቴሪያል suitable for decision making and
ዳሞን ስፔሲፊክ ዩዜጅ ሶ ምን እናደርጋለን ማለት ነው የኬኩን ኢንግሪዲየንቶች ምን እናደርጋለን ማለት ነው ሚክስ እና ብሌንድ እናደርጋለን ማለት ነው። ሶ ሲሚላርሊ ዳታ አናሊሲስ ላይ የምናደርጋለን ማለት ነው አኳየርድ ያደረግነውን ራው ዳታ ፕሮሰስ እናደርጋለን ማለት ነው። ፕሮሰስ እና ማኒፕሌት እናደርጋለን ኢንሳይቶችን እና ፓተርኖችን ኤክስትራክት ለማድረግ ሶ ኢት ኢንቮልቭስ ኤክስፕሎሪንግ ትራንስፎርሚንግ ኤንድ ሞዴሊንግ ዳታ። የሶስተኛው ዳታ ኪዩሬሽን ነው። አክቲቭሊ ማኔጂንግ ዳታ ስሩአውት ኢትስ ላይፍ ሳይክል ቱ ኢንሹር ኳሊቲ። ሶ የእኛም የኬኩን ኳሊቲ ለማረጋገጥ ምን ማድረግ ይገባናል ማለት ነው የኬኩን ባተር ወይም የኬኩን ሊጥ ላይ የገቡ ነገሮች ካሉ ለምሳሌ ሪሙቭ ማድረግ ቴክስቸሩን አጀስት ማድረግ ይገባናል ማለት ነው። ሶ አንድ ዳታ ኪዩሬተር ምንድን ነው የሚያደርገው ኢምፕሩቭ አክሰሲቢሊቲ ኳሊቲ ኤንድ ትረስት ወርዚነስ ኦፍ ዳታ ነው ማለት ነው። የአራተኛው ዳታ ስቶሬጅ ነው። ሶ ምን እናደርጋለን ማለት ነው የኬኩን ባተር ወይም የኬኩን ሊጥ ሲውቴብል በሆነ ኮንቴነር ውስጥ ምን እናደርጋለን ማለት ነው ፕሪሰርቭ እናደርገዋለን ወይም እናስቀምጠዋለን ማለት ነው አንቲል ኢትስ ሬዲ ፎር ቤኪንግ ማለት ነው። ሶ ሲሚላርሊ ኢን ዳታ ስቶሬጅ ምን እናደርጋለን ኪዩሬትድ የሆነውን ዳታ በሲውቴብል ሎኬሽን ለምሳሌ ዳታ ቤዝ ሊሆን ይችላል ዳታ ዌርሃውስ ሊሆን ይችላል እናስቀምጣለን ማለት ነው ዌር ኢት ካን ቢ ኢዚሊ አክሰስድ ኤንድ ሪትሪቭድ ዌን ኒድድ ማለት ነው። ሶ ስቶሬጃችን ፐርሲስተንት እና ስኬሌብል ቢሆን በጣም ተመራጭ ነው። ትራዲሽናል ሪሌሽናል ዳታቤዝ ማኔጅመንት ሲስተም ለምሳሌ አሁን ማይስኩዌል ፖስት ግራስን ብንመለከት ዘይ ላክ ፍሌክሲቢሊቲ ኤንድ ፐርፎርማንስ ፎር ቢግ ዳታ ሲናሪዮስ። ነገር ግን አሁን ላይ የመጡት ደግሞ ኖሲኩዌል ዳታቤዞች ለምሳሌ ሞንጎዲቢን ብንመለከት ዘይ ኦፈር ስኬሌብል ናቸው ዊዝ አልተርኔቲቭ ዳታ ሞዴልስ ማለት ነው። የመጨረሻው ዳታ ዩዜጅ ነው። ሶ ይሄ እንደምን ማለት ነው ቤኪንግ ኤንድ ኢንጆይንግ ደ ኬክ ማለት ነው። ሶ ዳታ ድሪቭን ቢዝነስ አክቲቪቲስ ሪኳየር ዳታ አክሰስ አናላይሲስ ኤንድ ኢንቴግሬሽን። ሶ ለምሳሌ አሁን ኢኮመርስ ካምፓኒ የካስተመሮችን ዳታ በመጠቀም they can optimize their inventory, personalize recommendation እና ደግሞ ኦቨርስቶኪንግን ደግሞ ሪዲዩስ ማድረግ ይችላሉ ማለት ነው። ይሄ ምን ያስችላቸዋል enhances competitiveness through cost reduction, increased added value and improved performance against criteria ማለት ነው። ወደ አራተኛው ለሰን እንገባለን ማለት ነው ቤዚክ ኮንሰፕትስ ኦፍ ቢግ ዳታ። ሶ ቢግ ዳታ refers to data sets that are too large and complex to be processed using traditional database management tools or data processing application. So one example of big data ብንመለከት the data collected by ሶሻል ሚዲያ ካምፓኒስ ለምሳሌ ቲክቶክ ፌስቡክ ያ ምንድነው ቢግ ዳታ ነው። ሶ እነዚህ ካምፓኒዎች የቢሊየን ዩዘሮችን ዳታ ኮሌክት ያደርጋሉ ያ ማለት ሼር ፖስት ኮመንት ላይክ እና ሼር እና ይሄ ዳታ ደግሞ አንስትራክቸርድ ነው ያ ማለት ትራዲሽናል ዳታቤዝ ቱል ላይ ስቶር ለማድረግ ዲፊካልት ነው ማለት ነው። ካራክተሪስቲክስ ኦፍ ቢግ ዳታ እንመለከታለን። የመጀመሪያው ቮሊዩም ነው። So big data involves large amounts of data often measured in zettabyte or massive data set. So zettabyte ማለት 10 to the power of 21 ማለት ነው ወይም ትሪሊየን ጂቢ ማለት ነው ወይም ጊጋባይት። ሶ ለምሳሌ አሁን the amount of data generated by social media every day ብንመለከት that's equivalent to 5 exabyte ነው ያ ማለት 5 ቢሊየን ጊጋባይት ማለት ነው። የሁለተኛው ቬሎሲቲ ነው። So data in big data scenarios is often live streaming or constantly in motion ወይም updated ወይም changing ነው ማለት ነው። So ለምሳሌ አሁን in every second 2 ሚሊዮን ትዊቶች ትዊት ይደረጋሉ እና ኢንስታግራም ላይ ደግሞ ወደ 350 ሺህ ፎቶዎች ሼር ይደረጋሉ ማለት ነው። የሶስተኛው ቫራይቲ ነው። ቢግ ዳታ encompasses data in diverse forms and from various sources including structured, semi-structured and unstructured data. ሶ ለምሳሌ አሁን ሶሻል ሚዲያ ላይ የሚለቀቁትን ዳታ ታይፖች ብንመለከት ቴክስት ይለቀቃል፣ ኢሜጅ፣ ቪዲዮ እና ሌሎችም ማለት ነው። በጣም ቫራይቲ ኦፍ ዳታ ሪሊዝ ይደረጋል ማለት ነው። የመጨረሻው ቬራሲቲ ነው። ሶ ቢግ ዳታ ሬዝ ኩዌስችን አባውት ትረስትወርዚነስ ኤንድ አኩራሲ ኦፍ ዘ ዳታ። ቬራሲቲ ሪፈርስ ቱ ዘ ሪላያቢሊቲ ኤንድ ኢንተግሪቲ ኦፍ ዘ ዳታ። ሶ ሶሻል ሚዲያ የሚለቀቁ ዳታዎችን ብንመለከት ባያዝድ እና ሚስሊዲንግ ሊሆኑ ይችላሉ ማለት ነው። ሶ ቢግ ዳታ ሬይዝ ኩዌስችን አባውት ዘ ትረስትወርዚነስ እና አኩራሲ ኦፍ ዛት ዳታ ማለት ነው። ሶ እንደ አጠቃላይ ዘ ካራክተሪስቲክስ
are often referred as the 3 V's of ቢግ ዳታ ማለት ነው። ክለስተርድ ኮምፒውቲንግ እንመለከታለን። So individual computers are often insufficient for handling big data due to its size and complexity. So እንዳየነው ለምሳሌ አሁን ዘ ዳታ ጀነሬትድ ባይ ሶሻል ሚዲያ ያ አሁን በአንድ ኮምፒውተር ላይ ሃንድል የሚደረግ አይደለም። So computer clusters are better fit for addressing the storage and computational needs of big data by combining the resource of many smaller machines. So ነገር ግን የተለያዩ ኮምፒውተሮችን ወይም ስሞለር ማሽኖችን ኮምባይን በማድረግ ምን ማድረግ እንችላለን ማለት ነው። ይሄን ነገር ሃንድል ማድረግ እንችላለን ማለት ነው። So the benefits of big data clustering እንመለከታለን። የመጀመሪያው ሪሶርስ ፑሊንግ ነው። clusters combine storage space, CPU and memory resources to handle a large data set effectively. That is impossible with ሲንግል ማሽን ማለት ነው። ሶ ስሞለር ማሽኖችን ኮምባይን በማድረግ ምን ማሳደግ እንችላለን? ስቶሬጁን ለምሳሌ አሁን 2 ፒሲዎችን ኮምባይን ብናደርግ 500 ጂቢዎች ስለዚህ ምን እናገኛለን ማለት ነው? 1 ቴራ እናገኛለን ማለት ነው። እንደዛውም ሲፒዩም ፕሮሰሰሩም ሌላውም ይጨምራል ማለት ነው። የሁለተኛው ሃይ አቬይላቢሊቲ ነው። ክለስተርስ provide fault tolerance and availability guarantees to ensure uninterrupted access to data and processing crucial for real-time analytics. So ለምሳሌ አሁን big data clustering provides high availability by duplicating the data on multiple machines. So ዳታው ምንድነው ዱፕሊኬት ይሆናል ማለት ነው on multiple machine. So even if one machine fail ቢያደርግ so ዳታው ምንድነው ማለት ነው still on other machines ላይ available ነው ማለት ነው። የመጨረሻው easy scalability ነው። so ያም ማለት clusters enable horizontal scaling by adding more computer machines, allowing the system to adapt to changing resource. so ያም ማለት we can easily add ወይም ሪሙቭ ማድረግ እንችላለን ማለት ነው to the cluster ወይም from the cluster. Hadoop and its ecosystem. So Hadoop is an open source framework designed to simplify interaction with big data. It enables distributed processing of large data sets across computer clusters using simple programming models. So ለምሳሌ አስቡት አማዞን ላይ ያለ ትራንዛክሽን እስካሁን የነበረ ትራንዛክሽን ሙሉን ቢኖረን እንግዲህ ይሄ ዳታ ሴት በጣም ላርጅ ነው እና በአንድ ሲንግል ኮምፒውተር ላይ ደግሞ ስቶርና ፕሮሰስ ለማድረግ ኢምፖሲብል ነው ማለት ነው። ሶ በሃዱፕ ምን ያስችላል ማለት ነው? ይህንን ዳታ ሴት አክሮስ ክለስተር ኦፍ ኮምፒውተር ስቶር እንድናደርግና እንደ ፓራላል ደግሞ ፕሮሰስ እንድናደርግ ያስችለናል። ያ ደግሞ ምን ያስችላል ማለት ነው? ያን ዳታ ሴት በጣም በፍጥነትና ኤፊሽንትሊ አናላይዝ ማድረግ ያስችለናል ማለት ነው። ሶ ሃዱፕ ፐብሊሽ የተደረገው በጉግል ነው እና ያው ቴክኒካል ዶክመንትም አለው ሰፖርት የሚያደርግ ማለት ነው። እሱን key characteristics of Hadoop economical. Hadoop systems are cost effective as they utilize ordinary computers for data processing. So ለምሳሌ አሁን ስሞል ቢዝነሶች ለምሳሌ ላርጅ ወይም ቢግ ዳታን ፕሮሰስ ማድረግ የሚፈልጉ ከሆነ ሃዱፕን በመጠቀም አንደኛ ምንድን ነው ብለናል? ኦፕን ሶርስ ነው ብለናል። ያ ማለት ፍሪ ቱ ዩዝ ነው ማለት ነው። ሶ ለቢዝነሶች አን አይዲያል ሶሉሽን ነው ማለት ነው። ሪላያብል ሃዱፕ ኢንሹርስ ሪላያቢሊቲ ባይ ስቶሪንግ መልቲፕል ኮፒስ ኦፍ ዳታ ኦን ዲፈረንት ማሽንስ ሜኪንግ ኢት ሬዚሊየንት ቱ ሃርድዌር ፌለር። ሶ ማለት ዳታው ሪፕሊኬትድ ወይም ዱፕሊኬትድ የሆነ ነው ማለት ነው መልቲፕል ኖዶች ላይ። ሶ አንዱ ኖድ ለምሳሌ ፌል ቢያደርግ ሌላኛው ኖድ ላይ ምን አለ ማለት ነው? ዳታው አለ ማለት ነው። scalable. Hadoop is easily scalable both horizontally, adding more nodes ወይም vertically increasing resources on a node. So horizontally ስንል adding more nodes to the cluster ማለታችን ነው። vertically ስንል ደግሞ increasing resources ያ ማለት ለምሳሌ the amount of memory ሊሆን ይችላል፣ CPU ሊሆን ይችላል፣ ያንን increase ማድረግ ማለት ነው። የመጨረሻው flexible ነው። Hadoop offers flexibility in storing structured and unstructured data, allowing for future utilization. Hadoop both structured እና unstructured ዳታዎችን ስቶርም ፕሮሰስም ያደርጋል ማለት ነው። እንግዲህ ሃዱፕ ኢኮሲስተም ስንል it's a collection of open source ወይም free and commercial ወይም paid projects that extend the capabilities of Hadoop ማለታችን ነው። So this include the projects for data management, access,
for data access, processing and storage ማለት ነው። ለምሳሌ አሁን some of the most popular components of Hadoop ecosystem ብንመለከት HDFS ወይም Hadoop distributed file system, MapReduce, this is a programming model for data processing, yarn ወይም yet another resource negotiator እና ሌሎችም በጣም ብዙ ፕሮጀክቶች አሉ ማለት ነው in the Hadoop ecosystem. The big data life cycle with Hadoop consists of 4 stages. የመጀመሪያው ingesting data into system ነው። here also known as ingest ይባላል። the data is transferred or ingested into Hadoop from various sources. ስኩፕ የሚባለው ለምሳሌ Hadoop component ብንመለከት it is used to transfer data from relational database to the HDFS ወይም Hadoop distributed file system ማለት ነው። ሌላኛው ኮምፖነንት ደግሞ ፍሉም it is used to transferring event data ወይም streaming data in real time ማለት ነው። የሁለተኛው ፕሮሰሲንግ ዳታ ነው። the second stage is processing where the data ምን የሚሆንበት ነው ማለት ነው። ይሄኛው ደግሞ stored እና processed የሚደረግበት ነው። HDFS ወይም Hadoop distributed file system it is used to store the data in distributed manner ወይም store the data across multiple nodes in a cluster ማለት ነው። የሁለተኛው ደግሞ HBase ነው። NoSQL database ነው። ያም ያው it is used to store ዳታ ማለት ነው። ነገር ግን data processing በሀዱፕ ላይ የሚካሄደው using frameworks like Spark እና MapReduce ነው። የሶስተኛው computing and analyzing data ነው። ይሄ ደግሞ የሚሰራው ወይም የሚፈጸመው using frameworks like Pig, Hive and Impala ነው። Pig MapReduce ኦፕሬሽን በመጠቀም ዳታዎች ምን ያደርጋል ማለት ነው ትራንስፎርም እና አናላይዝ ያደርጋል ማለት ነው። ሃይቭም እንደዛው ነገር ግን ይሄ ሞር የሚመረጠው ለስትራክቸር ዳታ ነው ማለት ነው። የመጨረሻው ቪዥዋላይዚንግ the result ነው። ይሄንኛው also known as accessing the result ማለት ነው። it involves like queue and cloud era search for ዳታውን አክሰስ እና ቪዥዋላይዝ ለማድረግ ማለት ነው። ዩዘሮች ምን ማድረግ ይችላሉ ማለት ነው እዚህ ስቴፕ ላይ ከአናላይዝድ የሆነውን ዳታ ኢንትራክት ወይም ኤክስፕሎር ማድረግ ይችላሉ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። ከዚህ ቪዲዮ ቫልዩ አግኝቻለሁ ብላችሁ የምታስቡ ከሆነና ኔክስት ታይም የምንለቃቸው ቪዲዮዎች እንዲደርሷችሁ የምትፈልጉ ከሆነ ሰብስክራይብ ማድረጋችሁ እንዳትዘነጉ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ